በአሩሲ የምስኪን ሴት ጡት ቆርጠው አፏ ውስጥ ነው የከተቱት። አሁን በቀደም ሄደው እነ መላከ እንትን ሲነግሩኝ አፏ ውስጥ ጡቷን ቀርተው ሚኒሊክ ቆርጦናል ብለው አናግር ሲሉ ጠቅላይ ሚኒስትሩ አላናግርም ካለ፣ ምክትል ጠቅላይ ሚኒስትሩ ሲናገሩት አላሁ አክበር ብሎ የሚመልስ ከሆነ ምንድን ነው ተስፋችን? ምንድን ነው መሆን ያለብን? የሰላም ሚኒስትሯ እግዚአብሔር ፈጣሪ ይመስገን ዓለም በሙሉ ይሰልማል፣ ኢትዮጵያም ደግሞ እንደዛው ትሆናል፣ የሸሪዓ ሕግ ይተገበርባታል ብላ የምትናገረው ቪዲዮ መረጃ እጄ ላይ አለ። ይህቺ ሴት እዛ የሰላም ሚኒስትር ተብላ ተቀምጣለች። በምንም መስፈርት አትሰማኝ አትሰማኝ ያሉት ሰዎች በሙሉ አይሰሙንም።